የሰሜን እዝ በክህደት ሲጠቃ ኢትዮጵያን ለማፍረስ የሚውተረተሩ በበዙበት ወቅት ከሀገሬ በፊት እኔ ብለው መስዋዕትነት የሆኑላት ሞተው ሊያቆዩትም የቆረጡት መሃል ሆኖ 50 አለቃ ጋሻዬ ጤናው ሁሉን ታዝቧል። ታዲያ ይህ ወታደር በክህደት ጀርባውን የሰጠውንም ሆነ ለሀገሩ ክብር ደረቱን ለጥይት የሰጠውንም እማኝ ሆኖ አይቷል። ይህንንም የተከዳው የሰሜን እዝ ሲል ሰይሞ በመጽሐፍም ከትቦታል። ኢትዮጵያን ኢትዮጵያ ለማድረግ ወታደር ሆኖ ለመገኘት መታደል፣ መመረቅ እና መመረጥ የለም ከተመረጡት ውስጥ በመሆኔም ኩራት ይሰማኛል። ጠቅላይ ሚኒስትር አብይ አህመድ በመጽሐፍ ምረቃው ያለፉት ዓመታት ሀገርን ለማቆየት የተከፈሉት መስዋዕትነቶች ውስጥ ሁሉም ዜጋ ድርሻ የነበረው ቢሆንም ደራሲው ግን እማኝ ሆኖ ይህን የተጋድሎ ታሪክ ለትውልድ ለመንገር የታደለ ለሀገሩም የተዋደቀ ወታደር ነው ብለዋል። እውነትን በሚደንቅ መንገድ የሚተርክ እጅግ የሚያኮራ አይነት ደራሲ ሆኖ ነው ያገኘሁት። በዚህ ጽሑፍ ላይ ቻቻው ቅድመ ጦርነቱ ወታደር የተገነባበት የነበረውን ሻጥር፣ የነበረውን ዘረኝነት፣ የነበረውን አድሎ በተወሰነ ደረጃ ለማሳየት ጥረት አድርጓል። 50 አለቃ ጋሻዬ ለዚህ ታሪክ በምስክርነት እንዲቆይ የተፈቀደለት ወታደር ይመስለኛል። ሁላችሁም ለኢትዮጵያ ልዕልና፣ ለኢትዮጵያ ታላቅነት፣ ለኢትዮጵያ በአካባቢዋ ብቻ ሳይሆን በዓለም ደረጃ ባላት ታሪክ ልክ የሚያቆም ራዕይና ተግባር ይዘን መቆም ያስፈልጋል። ብዙ የሚያጨቃጭቁ ነገሮች የሰፈር ናቸው። ከነሱ ወጥተን ከፍ ባለ ቦታ ላይ ስለ ሀገር ማሰብ፣ ስለ ሀገር መቆጨትና መስራት ስንችል በዚህ መጽሐፍ ውስጥ የተቀመጡ በጣም በርካታ ፋክቶች ለትምህርት የሚውል ናቸው። ለዓመታት የተዘሩት የመከፋፈልና የጥላቻ ዘሮች ዛሬም አንድነታችንን እየፈተኑ ነው ያሉት ጠቅላይ ሚኒስትር አብይ አህመድ የገጠሙን ፈተናዎች ስለ ነጋችን እንድናስብ አንቅተውናል ብለዋል። ትናንት በዘር ላይ የተመሰረተ አርሚ ገንብተን ስለ ዘር አውርተን ባየኸው ልክ ተባላ። አሁን ከሱ ምን እንማር? የምንገነባው አርሚ እንዴት ተሻጋሪ ይሆን? ኢትዮጵያ ውስጥ አርሚ ስርዓት ሲያፈርስ፣ መንግስት ሲያፈርስ እና ፖለቲካውን በጉልበት ሲያሸንፍ አይተናል። ኢትዮጵያ ውስጥ ሚሊሻ በወጉ ውትድርና ያልሰለጠነና ቀን የሰጠው ሰው አሸንፎ ወታደሩን ሲበትነው አይተናል። ወታደሩን እንደ መንገደኛ ሲበትነው ለማኝ ሲያደርገው አይተናል። አሁን የምንገነባው ወታደር ፖለቲካውንም በጉልበት የማይቀማ ፖለቲካውም የማይበትነው አድርገን እንዴት እንስራው የሚለው ጉዳይ ለትምህርት የሚተው፣ ለምክክር የሚተው፣ ለንግግር የሚተው ይሆናል። በፈተናዎች ውስጥ ታሪክ ሰርተው ጀግንነትን አውርሰው የሚያልፉ እንዳሉ ሁሉ ዛሬም ትላንትን እንዲህ አለፍ ነው ለመባል ነገን የሚጠባበቁ በርካታ የሀገርን ስም የተሸከሙ የዜግነት ግዴታዎች በሁሉም ላይ እንደተጣሉ ማስታወስ ይገባልም ተብሏል።